በባሌ ጎባ ከተማ አስተዳደር የተገነቡ 27 የውስጥ ለውስጥ የመንገድ መሰረተ ልማቶች ምረቃ መርሃ ግብር ተካሂዷል። ከተማ አስተዳደሩ ያስገነባቸው የጌጠኛ ድንጋይ ንጣፍ ፕሮጀክቶች እንዲሁም ዘመናዊ የእግረኛ መንገድ ስራዎችን የፌደራልና የክልል ከፍተኛ የመንግስት የስራ ኃላፊዎች መርቀው ለአገልግሎት ክፍት አድርገዋል። ያነጋገርናቸው የባሌ ጎባ ከተማ ነዋሪዎች የውስጥ ለውስጥ ጌጠኛ ድንጋይ ንጣፍ እንደዚሁም የእግረኛ መንገድ ፕሮጀክቶቹ የከተማው ነዋሪ ቀደም ሲል ይደርስበት ከነበረውን ግልት የገላገሉ ስለመሆናቸው ይናገራሉ። ከዚህ በፊት የእንትን ድጋ ይቀመጥና በዛው ነገሩ ይቀርና ምንም ነገር አይናገርም ነበር። አሁን ግን ይሄ ተጨባጭነት ያለው ሁኔታ የአስፋልቱም፣ የኮረኮንጁም፣ የኮብልስቶኑም፣ የምኑም አሁን ይኸው አይተን እየመረቅ ነው ነው። ከዚህ በፊት የነበረው ልማት የለም፣ የህዝቡ ጥያቄ አይመለስም በቶሎ፣ ህዝቡ ይጠይቃል፣ ልማት ይጓጓል፣ ምላሽ አናገኝም። አሁን ግን በአፋጣኝ ምላሽ እያገኘ ህዝቡ ተደስቶ የጠየቅነው ነገር ሁሉ እየተሟላልን በጥሩ ሁኔታ ይሄን በማየታችን ሙሉ በሙሉ ህዝቡ ውስጥ ነው፣ ህዝብ ነን፣ አብረን ነን፣ ደስተኞች ነን። እኛ የባሌ ተራሮች ውስጧ አልፎ የሚሄድ ከተማ በመሆኗ ለውበቷ፣ ለጤንነቷ፣ ለሰላሟ እጅግ ወሳኝ የሆነ ፕሮጀክቶች መሰራታቸውን በህይወቴ በማየቴ በነዋሪነቴም በተወላጅነቴም እጅግ የሚያኮራኝ ነው። በዚህ እድሜ ይህን ማየቴ የባሌ ጎባ ከተማ ከንቲባ ንጋቱ ሞቱማ ፕሮጀክቶቹ በአጭር ጊዜ ውስጥ ሰርቶ ማጠናቀቅ የሚያስችል አቅም ያዳበርንበት ነው በማለት ተናግረዋል። ፕሮጀክቲዋን ቡሌይ ለማፊ ፕሮጀክቲዋን ሃራ ዲደሚሽን የዘገዩ ሁለት ፕሮጀክቶች እና 25 አዳዲስ ፕሮጀክቶች በአጠቃላይ 27 ፕሮጀክቶች በ46 ሚሊዮን ብር ወጪ ተገንብቶ ተጠናቆ በዛሬው ዕለት ለአገልግሎት ክፍት ሆነዋል። ፕሮጀክቶቹ አጠቃላይ ወጪ 47 ሚሊዮን ብር የሚሸፍን ሲሆን በሶስት ወራት ውስጥ ተሰርተው የተጠናቀቁ ናቸውም ተብሏል። ባሌ ጎባን ከሌሎች አጎራባች ዞኖችና ወረዳዎች ጋር በመሰረተ ልማት የሚያስተሳስሩ የውሃ የመንገድና የሕክምና እንዲሁም የትምህርት ፕሮጀክቶች ተግባራዊ እየተደረጉ ስለመሆናቸው የተናገሩት ደግሞ የትራንስፖርት ሚኒስትር ዴኤታ ካሳውን ጎፌ ናቸው። ባሌ ከሰጠ ወረቀ ለኔ ጉደን የኩሞሎጂን ቤክ በባሌ ውስጥ ተወልደን ያደግነው አብረን እንደምናውቀው የዛሬ 10 ዓመት ባሌ ውስጥ 1 ኪሎ ሜትር የአስፋልት መንገድ አልነበረም። ዛሬ ላይ ሆነን በዚች 3 ዓመት ውስጥ የአሊ አጋር ፋን ጨምሮ ባሌ ሮቤን ከጎባ እስከ መደወላቡ ድረስ የምዘረጋው የ250 ኪሎ ሜትር የአስፋልት መንገድ ልንጀምር የአንድ ወር እድሜ ይቀረዋል። ከፍተኛ የስራ ኃላፊዎቹ በከተማዋ በ1.1 ቢሊዮን ብር ወጪ 85 በመቶ የተጠናቀቀውን ሪፈራል ሆስፒታል ጎብኝተዋል። የኦሮሚያ ብልጽግና ፓርቲ የፖለቲካ ዘርፍ ኃላፊ አበራ ወርቁ በበኩላቸው ብልጽግና ፓርቲ የህዝብን ጥያቄዎች እየመለሰ እድሎችንም እያሰፋ ይጓዛል ነው ያሉት። ሆጂንኩን ማለቀ ቆፋሚት ማለቅኒ ገልቴ ይህ የልማት ስራ በገንዘብ ብቻ የተሰራ አይደለም፣ የአመራር ቁርጠኝነትን ይፈልጋል። የተሰራውን የተሰጣቸውን ጊዜ እና የበጀት አጠቃቀማቸው ወሳኝነት አለው። ከጎባ ከተማ አመራሮች የምንማረው ይህንን ነው። እነዚህ ፕሮጀክቶች በአጭር ጊዜ መጠናቀቃቸው ዋነኛ ሚስጥር የከተማዋ ማህበረሰብ አንድነቱን አጠናክሮ ትኩረቱን ወደ ልማት ማድረጉ ነው ያሉት ደግሞ የኦሮሚያ ግብርና ግብአቶች ኤጀንሲ ኃላፊ ኢብራሂም ሀጂ ናቸው። አንድ ስትሆኑ በብሔር ብሔረሰብ ሳትከፋፈሉ፣ በሃይማኖትና በሌሎች በማይሆኑ ነገሮች ሳትከፋፈሉ ዛሬ በዚህ ደረጃ በመብቃታችሁ ይህንን የመሰለ ልማት ለማየት በቅታቸዋል። የልማት ስራዎች ተጠናክረው እንዲቀጥሉ ህዝቡ አንድነቱን አጠናክሮ መቀጠልና በሰላም ዙሪያም በጋራ እንዲሰራ ኃላፊዎቹ ጥሪ አቅርበዋል። ለዋልታ ዘገባ ድረስ አማረ ከባሌ ጎባ።